ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሚኮ አንኳር የቀጥታ ዝግጅታችን ወደ እናንተ መድረሱን ጀምሯል። በዛሬው የአሚኮ አንኳር በሳምንቱ የተከናወኑ አበይት ጉዳዮቻችን መርጠን በማዘጋጀት ወደ እናንተ ልናደርስላችሁ እዚህ ተሰይመናል። ይካስ ማስረሻና ብርቱካን ታዬ ከመላው የስርጭትና የቀረጻ ባለሙያዎቻችን ጋር በጋራ በመሆን ወደ እናንተ እናደርሳለን። እንግዲህ የተመራረጡ ርዕሰ ጉዳዮቻችንን ወደ እናንተ በማድረስ አብረን እንቆያለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ይካስ፣ እስኪ የመረጥናቸውና ያዘጋጀናቸውን ርዕሰ ጉዳዮቻችን ወደ ተመልካቾቻችን እናስተዋውቃቸው። መልካም። በዛሬ ቆይታችን እንግዲህ ወደ ሶስት ዋና ዋና ርዕሰ ጉዳዮችን ነው ከተመልካቾቻችን ጋር ቆይታ የምናደርገው። በመጀመሪያ ደረጃ ከሰሞኑ በተደጋጋሚ እንሰማዋለን በተለያዩ መድረኮች፣ ስማርት ሲቲ ወይም ዘመናዊ ከተማን ምቹ ከተማን መፍጠር በሚቻልበት ሁኔታ ላይ እሱን ዋና ትኩረት አድርገን የምንነጋገር ይሆናል። መልካም። እንግዲህ በሁለተኛነት ደግሞ የስትራይድ ኢትዮጵያ ኤክስፖ የቴክኖሎጂ ኤክስፖ ነው፣ በአዲስ አበባ ከተማ እየተካሄደ ይገኛል። ይህ ኤክስፖ ምንድን ነው የያዘው፣ ጠቀሜታውና አገልግሎቱስ ምንድን ነው የሚለውንም ሰዓቱን ጠብቀን ለተመልካቾቻችን እናደርሳለን። በሶስተኛ ደረጃ በውጭ ዘገባችን የምንመለከተው የኬንያው ፕሬዚዳንት ዊሊያም ሩቶ ወደ አሜሪካ ግብዣ ተደርጎላቸው ከአሜሪካው ፕሬዚዳንት ጋር ውይይት የሶስት ቀን ውይይት ይፋዊ ጉብኝት ያደርጋሉ እያደረጉ ነው የሚገኙት። እንግዲህ ጆን ባይደን የአሜሪካው ፕሬዚዳንት ሞቅ ያለ አቀባበል ነው ያደረጉላቸው። እሱን የተመለከተ ውይይት ይኖረናል። መልካም። እንግዲህ ከስ ወደ መጀመሪያው እርሰ ጉዳያችን እንለፍ። እስኪ በባህር ዳር ከተማ በሰሞኑ ምን ተካሄደ? አዳዲስ መሰረተ ልማቶች ተጎብኝተዋል። አዳዲስ ነገሮች እየተሰሩ ያለ ከተማ አስተዳደሩ በራሱ እየሰራቸው ያላቸው ስራዎቹን ተመልክተናል። እና ምንድን ነበር የተጎበኘው? ምንድን ነው ቅዱስ የተጀመረው ነገር ምንድን ነው የሚለውን እስኪ መጀመሪያ እናድርገው። መልካም። እንግዲህ በመግቢያችን ላይ ቀደም ብለን እንደገለጽ ነው ብርቱካን፣ በዋናነት የዘመናዊ ከተማን መፍጠር ወይም ምቹ ከተማን መፍጠር ትኩረት ያደረገ አንደኛው አካል ነው። ይህ ዘመናዊ ከተማን ወይም ምቹ ከተማን መፍጠር ለነዋሪዎች የተመቸ ከተማ ማድረግ በብዙ ከተሞች ዘንድ አሁን ትልቅ እንደቤት ስራ ተይዞ እየተሰራ ያለበት ጉዳይ ነው። ባህር ዳር ከተማ እንደሚታወቀው አሁን ብቻም ሳይሆን ቀደም ባለው ጊዜም ተፈጥሮ ያደላት እጅግ በጣም ምቹ የምትባል ከተማ ነች። በተፈጥሮ ውበቷ በጣም የምትማርክ የብዙ ጎብኚዎችን ቀልብ የምትስብ ከተማ ነች እና የባህር ዳር ከተማ አመራሮችና በውስጡ ያሉት ባለሙያዎች ይህችን ከተማ የበለጠ ውብ ማድረግ በሚቻልበት ሁኔታ ላይ ነው እንግዲህ እየሰሩ ያሉትን ስራ ለተለያዩ አካላት የከተማው ተቀዳሚ ምክትል ከንቲባ ጉብኝት ያደረጉበት ሁኔታ አለ። ባህር ዳር ከተማ ምን አላት? ምን የተፈጥሮ ጸጋ አላት በቱሪዝም መልኩ የሚለውን ማየት ብንችል የተሻለ ይሆናል። ብርቱካን፣ መልካም። እንግዲህ ስማርት ሲቲ ወይም ደግሞ ምቹ ከተማን መፍጠር ነው ዋናው ዓላማው። የዚህ ዓላማ በጣም ወጪ ይወጣል፣ ወደ 2.4 ቢሊዮን ብር አካባቢ ፈሰስ ይደረግበታል። እንግዲህ በዚህ ፕሮጀክት ይህን ያክል ወጪ ሲደረግበት ግን ተመልሶ ደግሞ ገቢ የሚገኝበት ከተማ መፍጠር ነው። ገቢ የሚገኝበት በተለያዩ ከተሞች የተለያየ ፈሰስ የሚደረግ ወይም ደግሞ ወጪ የሚደረግባቸው ጉዳዮች አሉ። ለእነዚህም እንደመነሻ የኢኮኖሚ አገልግሎት ሆኖ ያገለግላል ማለት ነው። በዋነኛነት ከተማ የትምህርት፣ የጉብኝት፣ የቱሪዝም በአጠቃላይ ደግሞ ሀገር አቀፍና አህጉር አቀፍ የሆኑ ስብሰባዎቹ እንዲደረጉባት ለአይን ማራኪ ለሰዎቹ የቆይታ ጊዜ ደግሞ ምቹ የሆነች ከተማ እንድትሆን ማድረግ ነው። ከዛም ባለፈ በባህር ዳር ያሉ ተፈጥሮ የሰጣቸው ጸጋዎች አሉ። እነዚህን ጸጋዎች ወጪ በማውጣትና ምቹ በማድረግ ገቢ እንዲገኝበት ማድረግ ነው። አባይና ጣናን ጨምሮ በተለምዶ አጣራ ወይም ደግሞ የድሮ ዲፖ በመባል የሚታወቀው ቦታ ከዚህ ቀደም እኔ እናንተም እንደምንታዘበው ታጥሮ ቆሻሻ የሚጣልበት አካባቢ ነበረ። ትናንትናና ከትናንትና በስቲያ ግን በጉብኝቱም እንዲሁም ደግሞ በአካል እንደታዘብ ነው ምቹ የሆነ በጣም ጽዱ፣ ሰዎቹ ለሕፃናት ለእናቶች፣ በተለያዩ ሁኔታ ላይ ለሚገኙ ሰዎች ምቹ ሆኖ ለመዝናኛነት እንዲውል ተደርጎ ክፍት ሆኗል ማለት ነው። ከዛም ባሻገር እነዚህ አካባቢዎች የስራ እድልም ጭምር ይፈጥራሉ። በዚህ አካባቢ ለሰዎቹ ለምግብነት ለመጠጥነት የሚውሉ አቅርቦትን የሚያቀርቡ ሰዎች የስራ እድል ይፈጥራል። የራሳቸውን ገቢ ማመንጨት የሚችሉበትን እድል ይሰጣል ማለት ነው። መልካም። ልክ ነሽ ብርቱካን። በተለይ ጣና እንደሚታወቀው በተፈጥሮ ለባህር ዳር ትልቅ ውበት የሰጣት ትልቅ ሐይቅ ነው። ከዛም ባለፈ ደግሞ ረጅሙ ወንዝ
ያለማችን ረጅሙን አባይንም እናስተውሳለንና እዚሁ ባህር ዳር ነው ዙሪያውን የሚገኘውና እንደምታወቀው የባህር ዳር ከተማ የቱሪዝም መስህብ ወደፊት አሁን በስፋት ከተሰራበት እጅግ ከተማን ብቻም ሳይሆን ለሌላው መትረፍ የሚችል ጸጋ እንደሆነ እንመለከታለን። እንግዲህ የባህር ዳር ከተማ አስተዳደር ከሰሞኑ አንደኛው አሁን ቀደም ሲል ግለሲው ዲፖ እንዳለ ሆኖ በተለምዶ የህዳር 11 እየተባለ የሚጠራው ከግዮን ሆቴል ጎን ላይ የተሰራው ትልቅ ሰፊ መዝናኛ ጣና ዳር የሚገኘው መዝናኛ ድሮም እንደዚሁም ቆሻሻ የሚጣልበት ብዙም ጽዱ ያልሆነ ቦታ ነበርና ያንን ቦታም አሁንም እጅግ በጣም ላይን የሚማርክ ወንበር ተዘጋጅቶለት በየአካባቢው ውስጡ አረንጓዴ ለብሶ ስታዩ በእውነትም ሰፊ ስራዎች ከተሰሩ ባህር ዳር ከተማ ካላት ላይ ትልቅ ከጸጋ ላይ ጸጋ እየደረበች ትልቅ የኢኮኖሚ ገቢ ማሳደግ እንደሚቻልም የተገነዘብንበት ሁኔታ እናስታውሳለን። የባህር ዳር እንግዲህ ኢኮኖሚ የቱሪዝም ኢኮኖሚ እንደምናስታውሰው ባህር ዳር በጣና ውስጥ የሚገኙ ከ800 ዓመታት በላይ ታሪክ ያስቆጠሩ ጥንታዊ ገዳማትና የነገስታት ታሪኮች እናገኛለን። ይህንንም አሁንም በስፋት ካስተዋወቅሽው ክፍት ካደረግሽው አካባቢውን እጅግ በጣም የቱሪስት መስህብ ካደረግሽው ሌላኛው የቱሪስት መስህብ መሆኑን በስፋት ከተሰራበት ጥሩ የገቢ ምንጭ ማድረግ ይቻላል። ሌላው ወደ ቤዛዊት ቤተ መንግስት ምናስታውሰው አለ የቀዳማዊ ኃይለ ሥላሴ ቤተ መንግስት አለና ይህን ቤተ መንግስት እንደውም ከዚህ በፊት ዶክተር አብይ አህመድም ሲገልጹት ነበር። ከቤዛዊት ተራራ እስከ ጣና ሐይቅ ድረስ ያለውን ቦታ የአባይን ቤች ከተሰራለት እውነትም የዓለማችን ትልቅ የቱሪስት ቦታ መሆን ይችላልና ይህንን ቦታ በስፋት ልንሰራው ይገባል የሚል መልእክትም ማስተላልፋቸው እናስታውሳለንና ይህን ቦታ ቤዛዊት ተራራ ሆነች ብትመለከቹ ባህር ዳር ሙሉ 360 ዲግሪ መመልከት ይቻል ማሳየት የሚችል ቦታ ነውና ምርጥ የቱሪስት ቦታ ነው። በነገራችን ላይ ሰርጋቸውን የሚያከናውኑ ወጣቶች ሰዎች እዛ ቦታ ላይ ድሮ ያከናውኑበት ነበርና እዛ ቦታ ላይ እጅግ በጣም መንፈስን የሚያርካ አሁን የተደበቀ የማይታይ ነውና ብዙ እጅግ በጣም መንገዱም ያናል የተስተካከለ ባለመሆኑ አሁን ኦልሞስት እየተስተካከለ ጥሩ የሆነ ነውና እነዚህ ነገሮች በስፋት ከተሰራበት የባህር ዳር ቱሪዝም እጅግ በጣም ማደግ የሚችል ያን ያህል እንደ ሌሎች ከተሞች ሰፊ መዋለ ንዋይ ላይ ጠይቅ ይችላልና ማምጣት ከተቻለ ብዙ ነገሮችን መከወን ይቻላል። መልካም እንግዲህ እነዚህ በተለይም ላይናችን የምናያቸው በተለያየ ጊዜ አእምሯዊ እርካታ የሚሰጡ ናቸው እስካሁን የገለጽናቸው። ከዚህ ባሻገር የስማርት ሲቲ ወይም ደግሞ ምቹ ከተማ መፍጠር ስንል አገልግሎት ወይም ደግሞ የሰዎች ማህበራዊ ኢኮኖሚያዊ መስተጋብራቸውን የሚከውኑበት ተቋማትን ያማክል ወይም ደግሞ እንደውም ሰፊውን ድርሻ የሚይዙ ይሆናሉ። የአገልግሎት ሰጪ ተቋማት ብዙ ጊዜ አንደኛም አገልግሎት ሰጪው አካል ባለመገኘት፣ ሁለተኛም ሲስተም ወይም ደግሞ የተዘረጋ መንገድ ባለመኖሩ ዜጎች አገልግሎት ለማግኘት ሲንገላቱ እናያለን። ወጥ የሆነ አለመኖሩ፣ ለምሳሌ አገልግሎት ለመጠቀም የሄዱበትን ተቋም የት ምን እንደሚከናወን ሁሉ አያውቁም፣ ለብዙ አመት በሚኖሩበት ከተማ ማለት ነውና ብዙ ጊዜም ደግሞ ይሄ ሲስተም ያልሆነ ወይም ደግሞ ወጥ የሆነ አሰራር የሌለበት አገልግሎት ሰጪ ተቋም ሲሆን የዜጎቹን እያንዳንዱን ነገር መከወን ባለባቸው ጊዜ ባለመከወን ጉዳዮቻቸው ለእንግልት ሲዳርጓቸው እንመለከታለን፣ እንታዘባለን፣ እንሰማለን እና ስልጡን የምጣኔ ሀብት ያላት ከተማም ለማድረግ ለዜጎች ተደራሽ የሆነ አገልግሎት ሰጪ ተቋም እንዲኖር ለማድረግም ይህንን አገልግሎት ማዘመን ያስፈልጋል። ሰዎች የት ቦታ ምን አደርጋለሁ የሚለውን የት ቦታ ብሄድ ይህንን አገልግሎት አገኛለሁ የሚለው በዘመናዊ የቴክኖሎጂ ወይም ደግሞ አሰራሩ ከወረቀት የጸዳም ሆኖ ማን ምን ማድረግ እንዳለ ቤቱ ሆኖ እንኳ አገልግሎቱን ሁሉ መከታተል የሚችልበት ልክ የማህበራዊ ሚዲያዎቻችንን በማህበራዊ ሚዲያዎቻችን የዘመነ ወይም ደግሞ ድረገጽ ኖሮት እኔ አገልግሎት መጠቀም ስፈልግ እዚህ ጋር ብገባ ይህንን አገኛለሁ ብሎ መጠቀም እንዲያስችል የሚያስችል አሰራርም ይዘረጋል ማለት ነው። በዚህ ውስጥ ስማርት ሲቲ ወይም ዘመናዊ ከተማ ማድረግ ወይም ምቹ ከተማ ማድረግ ስንል ምን ማለት ነው? እንግዲህ እስካሁን ያሉ ነገሮችን ማንሳት እንችላለን እና በተለይ ከአገልግሎት አሰጣጥ ጋር ተያይዞ በተለይ አመራሩ ጋር ከአገልግሎት ፈላጊው ጋር ያለውን ግንኙነት የበለጠ ማሳለጥ ነው። ቀደም ሲል የገለጽሽው ቴክኖሎጂ በደንብ በተለይ የተለያዩ አገልግሎት የሚሰጡ ነገሮች አሉና እነዚህን ቴክኖሎጂዎች በመጠቀም በተለይ የክፍያዎች ሊኖሩ ይችላሉ፣ የተለያዩ የውሃ፣ የመብራት፣ ሌሎች ብዙ ነገሮች አሉና እነዚህን ከተማ አገልግሎት የሚሰጡ ነገሮችን በስፋት ለማከናወን የግድ ቢሮ መሄድ ላይጠበቅብሽ ይችላል። እዛው ላይ ቤትሽ ላይ ሆነሽ ባለሽ እጅ ሞባይል ወይም ባለሽ የቴክኖሎጂ አማራጭ በመጠቀም አገልግሎቱን ማግኘት መቻል ነው። ያን አገልግሎት መስጠት ስትጀምሪ ወይም ያን አገልግሎት ስትሰጭ በከተማው መካከል ያለው የህብረተሰቡ ፍላጎት እየረካ ይሄዳል።
ቀላል ምሳሌ ማንሳት እንችላለን። አንድ መታወቂያ ለማውጣት በቀበሌ ውስጥ ብዙ ቀናት ልትመላለሽ ትችያለሽ። ከተማ አስተዳደር የስም ንብረት ወይም የተለያየ ጉዳይ ለማስፈጸም በምትገኝበት ሰዓት ላይ ባለሙያ የለም እንደዚህ የለም እንደዚህ የለም እየተባለ ብዙ ጉዳዮችን ላትጨርስ ትችያለሽ እና እነዚህ ጉዳዮች ክፍያ፣ ለምሳሌ መብራት፣ የውሃ፣ እነዚህም ነገሮች ለመጨረስ ብዙ ቀናት ሊፈጅብ ይችላል። አሁን ግን ይህን ሁሉ አገልግሎት የሚያጓትቱ ነገሮችን በቀላል ወጪ በቀላል ጊዜ ስራሽን ቤትሽ ሆነሽ እየሰራሽ በማንኛውም የራስ የግል ስራሽን እየሰራሽ በቀላል ቴክኖሎጂ መከወን እንደሚቻል ከተማ አስተዳደሩ እንግዲህ በርካታ ቢሊየን የሚቆጠር ገንዘብ ነው እንግዲህ ይህንን ነገር ፈሰስ ማድረግ የሚጠይቀው ያንን ማከናወን መቻል የሚጠይቅ ተግባር ነው። መልካም ነው። እንግዲህ እስካሁን ይህንን በዋናነት ሀሳቡ ምን ነው፣ ምንድን ነው የሚሰራው የሚለውን አነሳን። በባህር ዳር ከተማ ከሰሞኑ የኮሪደር ልማትና በአጠቃላይ የአረንጓዴ ስራዎች ላይ ትኩረት ያደረገ ጉብኝት ተካሂዷል። ምናልባት ተመልካቾቻችን ከምስሎችና አሁን ቀጥሎ ከሚሄደው ግብዓተ ድምጽ የሚረዱት ይሆናል ብዬ አስባለሁ። ይህንን መሰረት ያደረገ ነው። እስኪ ምን ምን ስራዎች ተሰርተዋል የሚለውን የተዘጋጁ ግብዓተ ድምጾች አሉ። እሱን ተከታትለን ከኛ ጋር ተመልሰን እንገናኛለን። መልካም። ስድስቱም ክፍለ ከተማዎች በኔትወርክ እንዲገናኙ ተደርገዋል። አሁን ከአንድ መቶ ሺህ በላይ የግለሰብ ፋይሎች እስካን እየተደረጉ ነው፣ ዲጂታይዝ እየተደረጉ ነው። አገልግሎት ፈላጊ ከቤትም ሆኖ አገልግሎቱን ማግኘት የሚችልበትን አፕሊኬሽን ተግባራዊ እናደርጋለን። ከዚያ ባሻገር ደግሞ ሴኪውርድ ነው የሚሆነው። በማህበር ቤት ከዚህ በፊት የተሰጣለ ወደ 21 ሺህ አባወራና ማውራ ተሰጥቷል። አሁን ግን ጥያቄው የመንግስት ሰራተኛው ነዋሪው ጥያቄውን ስለቀጠለ በዚህ ረገድም ጥናቱ ኦልሬዲ ተጠናቋል። እንዴት ነው የቤት ልማት ፕሮግራሞቻችን ምን ምን ይሆኑ፣ የቤት ባለቤት ለማድረግ ምን መሰራት አለበት የሚለውንም ጎን ለጎን ሰርተን ጨርሰናል። በቅርብ ቀን ቤት የሌላቸው የከተማችን ነዋሪዎች የቤት ባለቤት ሊያደርግ የሚችል ፕሮግራም ይንዘረጋለን። የከንቲባ ቢሮ ምቹ አገልግሎት ለነዋሪዎቹ ለመስጠት በሚያስችልበት ቁመና ላይ እንዲሆን የእድሳትና የማስተካከል ሪኖቬት የማድረግ ስራ ጀምረዋል። የአረንጓዴ መናፈሻ ምቹ ማራኪ የሆነ ጥሩ አየር እየወሰዱ ጥሩ ነገር እያየ ህብረተሰብ የሚዝናናበት ቦታ ነው። ከዚህ አኳያ መካተት ያለባቸው አንዳንድ ነገሮችንም እንደዚሁ ለማየት ችለናል። ህጻናትን ታሳቢ ያደረጉ ስራዎች በጣም ያስፈልጋሉ። እናቶችን፣ የተለያዩ የህብረተሰብ ክፍሎችን ታሳቢ ያደረጉ ስራዎችን አካቶ ይህም ሲጠናቀቅ በርካታ ነገሮችን ማከናወን ይቻላል። ሰው አመራሩ ከዚህ አኳያ እየሰራ ያለው ነገር በጣም የሚበረታታ ነው። ይህም በሌሎች ከተሞችም ተጠናክሮ መቀጠል ያለበት ነው። ከተሞች ጥሩ ገቢ ማግኘት እንዲያስችላቸው መጀመሪያ ሊያገኙት የሚችሉትን ገቢ በደንብ ማወቅ፣ የተለያዩ መሰረተ ልማቶች ማሟላት፣ የተለያዩ ድጎማ ስራዎችን የህብረተሰብ ክፍሎችን በልማት ስራዎች እያሳተፉ የመደገፍ ስራ ይኖራል ማለት ነው። ስለዚህ የዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል ደግፎ ከመስራት አኳያ አሁን በአሁኑ ደረጃ ያለው የምግብ ዋስትናን ብቻ የመከተል ነው። በዚህ ብቻ ደግሞ ሊስተካከል የሚችል ነገር አይደለም። ሶ ይሄንን የከተማ ገቢም በማጠናከር ከተማ ገቢ ደግሞ መልሶ የህብረተሰብ ክፍል ውስጥ በመግባት በጣም ባለሀብት በሆነውና የዝቅተኛ ኑሮ ደረጃ ባለው መካከል የተመጣጠነ ፍትሐዊ የሆነ የሀብት ፍሰትም የኑሮ ድጎማም እንዲኖር የሚያስችል አመራር ያስፈልጋል ማለት ነው። ከዚህ አኳያ ከተሞች በርካታ ስራዎችን እየሰሩ ነው። ይህን አጠናክረን የምንቀጥል ይሆናል። ተመልሰናል። የተከበራችሁ ተመልካቾቻችን እንግዲህ የተዘጋጀውን ግብዓተ ድምጽ ነበር ተከታትለን የተመለስ ነው። እንግዲህ ምቹ ከተማ መፍጠር ወይም ደግሞ ስማርት ሲቲ በአጠቃላይ ምንድነው ጽንሰ ሀሳቡ የሚለውን ላብነት ያክል በባህር ዳር ከተማ ምን ምን ይሰራል የሚለውን ቀንጨብ አድርገን ነው ለተመልካቾቻችን እያደረስን የምንገኘው። ሰዎች በሚያርፉበት ባህር ዳር የቱሪስት ከተማ ናት። ባህር ዳር ወደ የትኛውም በአማራ ክልል በተለይ ወደ የትኛውም አቅጣጫ ሲሄዱ ማረፊያ ወይም ደግሞ የመጀመሪያ የምትገኝ ከተማ ሆናም ታገለግላለች። እንግዲህ የክልሉ ርዕሰ መስተዳደር መቀመጫ ከመሆኗን ባለፈ ማለት ነው። ስለዚህ መጀመሪያ እንግዶች ሲገቡ የሚያዩት ነገር ያስፈልጋል። ለሚጎበኙት ነገር መጀመሪያ የሚያዩት እንዲቆዩ የሚያስችላቸው ለአይናቸው የሚመለከቱት ነገር ነው። ምናልባትም ከዛ በኋላ የሆቴሎች እና ሌሎች መሰል አገልግሎት ሰጪ ተቋማት ቀጥሎ የሚመጣው ነው። ለሚያርፈው እንግዳ ግን የሚመለከተው ጽዱ አካባቢ ያስፈልገዋል። የሚመለከተው ተፈጥሮ፣ ነገር ግን በሰዎች አገልግሎት የተደገፈ ንጹህና ለአይን ማራኪ የሆኑ ቦታዎች ያስፈልጉታል። ባህር ዳርም እየተከናወነ የሚገኘው ይህ ነው ማለት ነው። እንግዲህ እነዚህ ነገሮች ሲደረጉ ሌላኛው ደግሞ ይህንን ስራ ደግፎ ውጤታማ የሚያደርገውና በታቀደበት ወይም ደግሞ ወጪ በተደረገበት ልክ
ገቢም እንዲገኝበት የሚያደርገው አንዱ ምቹ የሆነ የመሰረተ ልማት ዝርጋታ ነው። ባህር ዳር ካረፉ በኋላ የተለያዩ ቱሪስቶቻችን ወደ ተለያዩ ቦታዎች ሲሄዱ ይህንን መሰረት ያደረገ የተሰሩ ቦታዎችን ለመጎብኘት የሚያስችላቸው ነፃ የሆነ ወይም ደግሞ ለሚጓዙበት ምቹ የሆነ መንገድ ያስፈልጋል። ሌሎችም የመገናኛ ዘዴዎቻቸውን የሚያሳልጡባቸው መሰረተ ልማቶች መሟላት አለባቸው ማለት ነው። በነገራችን ላይ የስልጡን ከተማ ወይም ዘመናዊ ከተማ ለመፍጠር ወደ 6 መሰረታዊ ነገሮች ያስፈልጋሉ። አንደኛው ያነሳሽው አሁን ከኢኮኖሚ ጋር መሰረት ያደረገ የትራንስፖርት አንዱ ዋና ጉዳይ ነው። በከተማ ውስጥ ህብረተሰቡ ሊጠቀምበት የሚችል ምቹ የትራንስፖርት አክሰስ ሊኖር ያስፈልጋል። ሌላኛው የኢኮኖሚ በተለይ የኢኮኖሚው ምህዳሩም የንግድ የልማትና የመሳሰሉት በኤሌክትሮኒክ ዘዴዎችም ሁሉ ማንኛውም ነገር ማከናወን የግድ ይጠበቃልና የሰለጠነ የንግድ ስርዓት የግድ የሚገባበት ነገር እሱ ሊኖር ያስፈልጋል። ከዛ ውጭ በአንድ ከተማ ውስጥ ስልጡን ነው ወይም ዘመናዊ ነው የሚያስብለው ሰላም የተረጋገጠበት ሊኖር ይገባልና ሰላሙ የተረጋገጠበት በየአካባቢው እንግዲህ በተለይ አሁን በቅርብ ጊዜ በተለያዩ ትልልቅ ከተማዎች ላይ የምናስተውለው ጉዳይ አለ። በካሜራ የታገዘ ጸጥታው አስተማማኝ የሆነ ስርዓት ሊፈጠርለት ይገባል። ያ ሲሆን ነው እንግዲህ አንደኛው ወደ ትልቅ ዘመናዊ ከተማ ነው ወይም ምቹ ከተማ ነው ተብሎ የሚታወቀው። ከዛ ውጭ የመኖሪያ ቤቶችና አገልግሎት ሰጪ ተቋማት ቀደም ሲልም ተቀዳሚ ምክትል ከንቲባው አቶ ጎሹ እንዳለማው ሲገልጹ እንደነበረው በተለይ ባህር ዳር ከተማና በአካባቢው ያሉ መኖሪያ ቤቶች ህብረተሰቡ ማግኘት መቻል አለበት። ያ ሲሆን ነው እንግዲህ ዘመናዊ ከተማ ወይም ምቹ ከተማ ልንለው የምንችለው። ከዛ ውጭ በእያንዳንዱ ለኑሮ ተስማሚ የሆኑ ቴክኖሎጂ በመጠቀም ከአካባቢው ጋር ለምሳሌ መብራቶች፣ የታዳሽ ኃይል በመጠቀም የአረንጓዴ ልማት፣ የቆሻሻ አወጋገድ ስርዓት ሁሉ እነዚህ ነገሮች ያሟላ ከሆነ ያ በእርግጥም ያ ከተማ ወይም እንደ ባህር ዳር ከተማ ስልጡን ወይም ምቹ ከተማን መፍጠር ይቻላል የሚለውን ሀሳብ ማግኘት ወይም መጋራት ይችላል። እሺ፣ እንግዲህ ለሁለተኛው ርዕሰ ጉዳያችን ወይም ደግሞ ኢትዮጵያ ላቀደችው 2025 የቴክኖሎጂ ሀገር አድርጎ ለመመስረት እንደ አጋዥም ሆኖ ክልሉ የራሱን የሆነ ሚና እየተወጣ ነው ማለት ነው። ለአብነት ያክል የባህር ዳርን ጉብኝት አነሳን እንጂ ይህ ስራ በሌሎች የክልሉ ከተሞችም ይቀጥላል ማለት ነው። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። ሁለተኛው ጉዳያችን ቀደም ሲል በመግቢያችን ላይ እንደገለጽ ነው በተለይ ከሳይንስና ቴክኖሎጂ ጋር የሀገሪቱ ምጣኔ ኢኮኖሚ ሊያሳድግ የሚችለው የስትራይድ ኢትዮጵያ ጉዳይ ነው። ኤክስፖ በአዲስ አበባ ተከፍቶ ጉብኝት እየተደረገበት ነው። እንግዲህ በዋናነት እነዚህ በርካታ የሆኑ ልጆች ፈጠራ የታከለበት አዳዲስ ፈጠራ የተደረገበት አዳዲስ ፈጠራዎቻችንም ለጉብኝት ይዘው የቀረቡበት ኤክስፖ ነው። ይህ ኤክስፖ ከትናንትና በስቲያ የተከፈተ ነው። ይህ ኤክስፖ ማለት ነው በዋናነት ምንድን ነው የዚህ ኤክስፖ ዓላማ የሚለውን እንመልከት። የቀረቡ የፈጠራ ስራዎች አሉ። እነዚህ የፈጠራ ስራዎች ኢትዮጵያ ለምትከተለው የዲጂታል አሰራር ምንድነው የሚያግዙት ወይም ደግሞ ምንድነው የሚያስፈልገው የሚለውን ማየት ያስፈልጋል። የሀገርን ኢኮኖሚ ለማሳደግ በተለይም ደግሞ በግብርናው ዘርፍ እስካሁን በየአመቱ እንደ ጉድለት ወይም ደግሞ የሚያስፈልገውን ያክል ባለመሟላት እንደ ችግር የምናነሳውን የቴክኖሎጂ የግብርና መሳሪያዎችን የሚያካተተ ነው። እንግዲህ በዚህ በቴክኖሎጂ በዋናነት የሀገሪቱ የኢኮኖሚ የጀርባ አጥንት የሚባለው ግብርናን የሚያግዝ ነው ይህ ቴክኖሎጂ። ሁለተኛ ደግሞ ብልሹ አሰራር ለመቅረፍም የሚያስችል ነው። ዘመናዊ አሰራር ሲኖር ብልሹ አሰራር ነው ወይም ደግሞ ዜጎች ለብልሹ አሰራር፣ ለሙስና፣ ለተለያዩ የግል ፍላጎታቸውን ብቻ እንዳያረኩ የሚያስችላቸውን አሰራር መዘርጋት ያስችላል ማለት ነው። የተለያዩ የቴክኖሎጂ መሳሪያዎች ቀርበዋል። እነዚህም ለአብነት ያክል ማለት ነው በዚህ ኤክስፖ። ሁለተኛ ደግሞ የተሻለና ጥራት ያለው አገልግሎት ለመስጠት ጥራት ያለው አገልግሎት የሚሰጠው በተለያዩ የመንግስት አገልግሎት ሰጪ ተቋማት ነው። ይህ የሚሆነው ግን በቴክኖሎጂ ሲታገዝ ነው። እስካሁን የመጣንባቸው ወይም ደግሞ በልማድ የምንሄድበት መንገድ ሀገሪቱን ተወዳዳሪ ለማድረግ የሚያስችል አይደለም። በቀጣይ ደግሞ በ2025 የዘረጋችውን የቴክኖሎጂ ሀገር ወይም ደግሞ ዲጂታል ኢትዮጵያን ለመፍጠር እነዚህ ነገሮችን ማበረታታትና ለህዝቡ ማስተዋወቅ፣ ለህዝቡ አገልግሎት ላይ እንዲውሉ ማድረግ፣ ህዝቡ ደግሞ አገልግሎቱን ማወቅና አገልግሎቱን እንዲጠቀም ማስቻል ነው። እንግዲህ ከዚህ ኤክስፖ ውስን ወይም ደግሞ ጥቂቱን ስናነሳ ስትራይድ ኢትዮጵያ ኤክስፖ እንግዲህ ሰፊ ርዕሰ ጉዳይ የያዘ ነው። በተለይ ሳይንስና ቴክኖሎጂ የሀገሪቱ ምጣኔ ሀብታዊ እድገት ለማገዝ የተቋቋመ በስፋት ደግሞ የመንግስትና የግሉ ዘርፍ እዚህ ቦታ ላይ በተለይ ቴክኖሎጂ ላይ ገዛ
እንዲደረግ ጥረት እንዲደረግ ድጋፍ እንዲደረግ ለማስቻል የተቋቋመ ሐሳብ ነው። እንግዲህ በዋናነት በቀጣይ መንግስት ወደ 5 ሚሊዮን ኢትዮጵያውያን የቴክኖሎጂ ኮምፒውተር ፕሮግራም አበልጻጊዎችን ማሰልጠን የሚያስችል ኢኒሼቲቭ እንደሚያስጀምር ነው እንግዲህ የተጠቆመው። እንግዲህ በዚህ በመንግስትና በግል ዘርፍ በጣም ተሰጥኦ ያላቸው በቴክኖሎጂው ዘርፍ በአይሲቲም በተለያየ ዘርፍ ችሎታ ያላቸው ነገር ግን አቅሙ ያላቸው ችሎታው ያላቸው የአቅሙ ስንነት የገንዘብ ችግር ያለባቸው ወይም ደግሞ እድሉን ላላገኙ እድሉ እንዲመቻችላቸውም ሰፊ እድል እንደሚፈጠር ነው የተነገረው። ከዛ ባለፈ የዚህ የቴክኖሎጂ ስራ በተለይ ስራን ለማሳካት በዘርፉ ያሉ ሀገሪቱ የሚገባትን ጥቅም እንድታገኝ በቅንጅትም መስራት በሚቻልበት ሁኔታ ላይ ነው እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም እያብራሩት። ከዚህ ቴክኖሎጂ ጋር በተገናኘ የግብርናው ዘርፍ ከዚህ በፊት ስራ አበረታች ውጤት ቴክኖሎጂው እንዳሳየ ነው የተነገረው። ከዛ ባለፈ ደግሞ የስማርት ከተማ ቅድም ስናነሳው የነበረውም ስማርት ከተማ ወይም ዘመናዊ ከተማንም ለመገንባት እገዛ እንደሚያደርግ ከዛ ባለፈ ደግሞ የኃይል ስርጭትንም ዓለም አቀፍ ደረጃውን የጠበቀው የዳታ ማዕከላትንም ለመዘርጋት የነዚህ ብቁና ተወዳዳሪ የሆኑ ባለሙያዎችን ችሎታ ያላቸውን ተሰጥኦ ያላቸውን ባለሙያዎችን የቴክኖሎጂ ሰዎች ገና ከወጣትነታቸው ከልጅነታቸው ጀምሮ ማሳደግ መኮትኮት ከፍ ማድረግ እድሉን ማመቻቸት የግድ መጠየቅ ስለሚችል ያንን ነገሮችን ለማመቻቸት ትልቅ እድል የሚፈጥር ነው ይህ ኤክስፖ። በአንድነት ይህ የሳይንስና ኢኖቬሽን ያዘጋጀው ይህ ኤክስፖ አገልግሎቱን እንደ ሀገር ምን ያስፈልጋል ለማን ያስፈልጋል ስንል የማያስፈልገው የለም። ለግብርናው ዘርፍ ያስፈልጋል፣ ለትምህርቱ ያስፈልጋል፣ ለጤናው ዘርፍ ያስፈልጋል። በእኛ ሀገር ተጨባጭ ሁኔታ እያንዳንዱ ነገር ከነዚህ የራቀ በመሆኑ ቀላል የሚመስል ነገር ግን ስራን ማቅለል የሚችሉ ነገሮችን ባለመጠቀማችን እያንዳንዱ ነገር ሲያከብድብን እንመለከታለን። ሀብትን የሚፈጥር ወይም ደግሞ ሀብትን የሚጠብቅ የሀብት ምንጭም ሆኖ የሚያገለግል ነው። የማን ሚና ምንድን ነው የሚለውን በተለይ የዚህ ተቋም ብቻ ድርሻ ሆኖ መወሰድ የለበትም ብዬ አስባለሁ። የማን ሚና ምን መሆን አለበት? እነዚህ ዛሬ ለኤክስፖ ላይ ለኤግዚቢሽን ያቀረቡት ተማሪዎች፣ ያቀረቡት ወጣቶች፣ ያቀረቡት የስራ ፈጣሪ ዜጎች የእነማን ውጤት ነው ብለህ ስታስበው አንዳንዶቻቸው በግል ጥረታቸው በቤተሰቦቻቸው ድጋፍ ይህንን ስራዎቻችን ያቀረቡ ናቸው። ነገር ግን ትምህርት ቤቶቹ ላይ የተለያዩ አውደ ርዕይ ሲዘጋጁ ወይም ደግሞ ተማሪዎች የፈጠራዎቻቸውን ይዘው ሲቀርቡ እንመለከታለን። ችላ የሚባል ወይም ደግሞ በዛ ኤግዚቢሽን በዛ አውደ ርዕይ የሚያልቁ መሆን የለበትም። ከፍ ብለው ለሀገር ለዓለም ማበርከት የሚችሉበትን እድል ማመቻቸት አለባቸው ትምህርት ቤቶች። መንግስት እንደ መንግስት እነዚህን የስራ እንደዚህ አይነት ቴክኖሎጂ ፈጣሪዎችን በጀት መመደብ ልክ እንደ ጤናው ዘርፍ እንደ ትምህርቱ እና እንደ ሌሎቹ በጀት መመደብና ክትትል ማድረግ አለበት። ክትትል ማድረግ ሲባል በጀት መመደብ፣ በጀቱ ፈሰስ ሲሆን ግን ለየትኛው ፈጠራ ምን ያክል ያስፈልጋል የሚለውንም ክትትል ማድረግ ያስፈልጋል። ከዚያስ ምንድን ነው የሚያገለግለን፣ የትኛው ዘርፍ ላይ ነው የሚያግዘን የሚለውንም በባለሙያ እየታገዘና ወጥ የሆነ አሰራር ተበጅቶለት እንደ ሀገር የምንገለገልበትና ለ2025 ዲጂታል ኢትዮጵያ አጋዥ የሆኑ ነገሮችን ከዚህ ከቲዮሪው ያለፈ ዋናው መሳሪያውን ይዘን የምንንቀሳቀስበት ወይም ደግሞ ወደ ስራ የምንገባበት ሆኖ ማገልገል አለበት ብዬ አስባለሁ። አዎ፣ በዋናነት ምንድን ነው ብርቱካን፣ የዚህ የኤክስፖ ዋና ትልቋ ዓላማ ተሰጥኦውን ከፍ ማድረግ ነው። እንግዲህ በዋናነት ኢኖቬሽን በምርምርም በሳይንስ በቴክኖሎጂ ኤክስፖ ይህንን ነገር ይህን ተሰጥኦ እንደውም በተለያየ አካላት ላይ ተገኝተው ሲጎበኙ ነበረ የተመለከት ነውና እየተከናወኑ ያሉ ተግባራትን በተለይ አገልግሎት ሰጭና ተቀባዩ ያለውን ግንኙነት ለማጠናከርም የሚታዩ የግንዛቤ ሁኔታዎችን ከፍ ለማድረግም እድል ነው የሚፈጥረው። ከዚያ ባለፈ እንግዲህ ዓመታዊ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ ነው እንትን ያለውና ከዛ ባለፈ እንግዲህ ሳይንስ በእርግጥም በር የሚከፍት ነገር ነው እና በቴክኖሎጂ ከተደገፈ በምርምር ከተደገፈ እነዚህ እንደሚታወቀው በዓለማችን ላይ ያለው የሳይበር ደህንነትን ያለበትን ሁኔታ እናስታውሳለን። ዓለም በቴክኖሎጂ ነው እየተመራ የሚገኘው እና ይህንን የቴክኖሎጂ አቅም ሀገራችን የምታሳድግ ከሆነ በእውነትም የኢኮኖሚ ብቻም ሳይሆን በብዙ መንገድ ከፍ ለማድረግ በር የሚከፍት ነገር ነው።
መልካም እንግዲህ እስኪ የተዘጋጀው ኤክስፖ ምን ይመስላል? ከፍተኛ የመንግስት የሥራ ኃላፊዎችና የኤክስፖ ተሳታፊዎችስ ስለዚህ ኤክስፖ ምን አሉ የሚለውን የተዘጋጀ ግባተ ድምጽ አለ ለተመልካቾቻችን አድርሰን ተመልሰን እንገናኝ። ኢትዮጵያ ዲጂታል ስትራቴጂው ከጸደቀበት ጀምሮ በርካታ ጉዞዎችን ተጉዛለች። ከኢንፍራስትራክቸር ጀምሮ እስከ ሰዎች መጠቀም አፕሊኬሽኖችን አፖችን እና አስቻይ የሆኑ ኢንቫይሮንመንቶችን እንዲፈጠሩ ተደርጓል። ስለዚህ አንደኛ ኢኮሲስተሙ ተቀይሯል። ለግሉ ሴክተር ምቹ እንዲሆን ተደርጓል። ለሀገር ውስጥ ብቻ ሳይሆን የውጭም ተዋናዮች በዚህ ላይ እየተሳተፉ በርካታ ምርትና አገልግሎታቸውን ለህብረተሰባችን እያደረሱ ነው። ዲጂታል ሶሉሽኑ አንድ እየፈታ ያለው እዚህ መሀል ላይ ገበሬው ፋርም ኢንፑት ለማግኘት ሩቅ ቦታ ሄዶ ተንቀሳቅሶ ነበር የሚያመጣው። ፋርም ሴንተሮቹ፣ ሰርቪስ ፕሮቫይደሮቹ፣ ሾፖቹም እነኚህ ዋን ስቶፕ ሾፖች ራቅ ያሉ ቦታ ላይም ሊሆኑ ይችላሉ። ሁሉም ጋር ተደራሽ ለማድረግ ትንሽ ይከብዳቸዋል። ሶ ትልቁ የዲጂታላይዜሽኑ ሶሉሽኑ ብለን የምናስበው አዝ ማች አስ ፖስብል ኮንቪኒየንት የሆነ የስራ ፕሮሰስ መፍጠር ነው ማለት ነው። ይሄ ድርጅቶች ከሰዓት አንጻር ከጊዜ አንጻር ይሄን ድርጅቶችን ኦርጋናይዝ ማድረጉ ሰዓትን ከመቆጠብ በትክክለኛው ሰዓት ትክክለኛው ውሳኔ ዲሲዥን ሜኪንግ ላይ ያለውን ክፍተት ለመፍታት ነው። በዋነኝነት እንደዚህ ከስታርታፕ አንስቶ እስከ ትልልቅ ደረጃ ላሉ ብክነቶችን በተለይ ደግሞ እኚህ ዌስቶችን ከእንደዚህ ጋር የተያዙ ነገሮችን ትራንስፎርም ዲጂታሊ ትራንስፎርም ማድረግ ነው ቪዥናችንም። በኢስት አፍሪካ ላይ ላሉ ኢንዱስትሪዎችን የተለያዩ ሴክተር ላይ ያሉ የቢዝነስ ተቋሞችን ዲጂታላይዝ ማድረግ ነው። ይሄን ዲጂታል እንትኑን መቀላቀል ነው እና ዋነኛውም አላማችን እሱ ነው። እየሰራን ያለውም እሱ ነው። በ2025 በአጠቃላይ ሁለንተናዊ በሆነ ማህበራዊ ኢኮኖሚያዊ ልማት ዘርፍ ውስጥ የዲጂታል ኢኮኖሚውን ዘርፍ ያሳደገች እና ከአፍሪካ ግንባር ቀደም ተጠቃሚ የቴክኖሎጂ ተጠቃሚ ሀገር መገንባት የሚል ነው የዲጂታል ኢኮኖሚ ስትራቴጂያችን። ስለዚህ ይሄ በጣም ትልቅ ኢኒሼቲቭ ነው፣ ትልቅ ትልም ነው፣ ለሁሉም ስራዎቻችን መነሻ ነው። ቴክኖሎጂውን እናልማ ካል ከአፍሪካ ተወዳዳሪ ቴክኖሎጂን ገንባ ካል ይሄ ትልቅ ኢኒሼቲቭ መሆኑን መውሰድ ያስፈልጋል። የፕራይቬት ሴክተሩንም የመንግስት አስፈጻሚ አካላትንም የትምህርት ሴክተሩን የምርምር ተቋማትን እና ሌሎች ማስፈልጋ የተባሉ በየጊዜውም ደግሞ ካውንስሉ ባመነበት ልክ እነዚህን አካላት አቅፎ እንዲሰራ የተደራጀ ካውንስል ነው እና ዋናው ጉዳይ ቅንጅታዊ አሰራርን ማሳለጥ፣ ሌላው የዲጂታል ትራንስፎርሜሽንን ማፋጠን ነው። ሶስተኛው አላማው ወጭ ቆጣቢ አሰራር መከተል ነው። እንግዲህ በመንግስት መስሪያ ቤቶች እንኳን እስካሁን ኮሚቴው ከመቋቋሙ በፊት በግብረ ኃይልም ይመራ ስለነበር ግብረ ኃይሉ ባደረገው ጥናት ቢያንስ ከግማሽ ቢሊየን ዶላር ያላነሰ የመንግስት ብክነት አለ ብሎ ነው የተነሳ። ስለዚህ እነዚህን ወጭ ቆጣቢ ስንል በአንድ በኩል የምንገነባቸውን ሲስተሞች በፍጥነት ለይተን የመገንባት ስራ ነው፣ በሌላ በኩል ደግሞ ያሉንን ሲስተሞች ወደ ጥቅም ማሸጋገር ነው። ተመልሰናል። እንግዲህ ስትራይድ ኢትዮጵያ ኤክስፖ በአዲስ አበባ ከተከፈተ ጀምሮ አገልግሎት ምን ይመስላል? ምንድነው የአቅራቢዎቹን ተሳታፊዎቹና በዚህ ኤክስፖ የተሳተፉ ተሳታፊዎቹና ከፍተኛ ድርሻ ያላቸውን የመንግስት የስራ ኃላፊዎቹን ነው ሰምተን የተመለስነው። በዋናነት ምንድነው የሚያስፈልገን ነው። ስለዚህ ለምንፈልገው ነገር እንደ ግብዓትነት የሚሆነንን የቴክኖሎጂ በመጀመሪያ ሀሳቡን መውሰድና አቅላይ የሆኑ ነገሮችን መከተል ያስፈልጋል እንደ ሀገር። በሁለተኛ ደረጃ ደግሞ ምንድን ነው ሲታቀድ በ2025 ኢትዮጵያ ዲጂታል ኢትዮጵያ እውን እንዲሆን እንሰራለን ሲባል ምንድን ነው የሚደረጉ ነገሮችን ከታች ያሉ ነገሮችን መደገፍ ያስፈልጋል። የተጀማመሩ ነገሮችን ማሳለጥና ቀጣይነት እንዲኖራቸው እንዲሁም ደግሞ የተጀማመሩ ነገሮችን የሚያሰናክሉ ጉዳዮችን መከታተልና ችግሮችን መቅረፍ ያስፈልጋል። ለአብነት ያክል ትናንትና የአማራ ሚዲያ ኮርፖሬሽን በደብረ ብርሃን ከተማ በተለያየ ጊዜ የትራንስፖርት አገልግሎቱ ህዝቡን ሲያማርር እንመለከታለን። ዲጂታል የትኬት መቁረጫ ይፋ ሆነ ወይም ደግሞ ክፍት ሆነ ለህዝብ አገልግሎት መስጠት ጀመረ የሚል ዘገባን ሰርቶ ለህዝብ አድርሷል። እንግዲህ ይህ ሲሆን ምን ምንን ያስቀራል ነው? አንደኛው ብልሹ አሰራርን ወይም ደግሞ
በተለያየ ጊዜ የነዳጅን የተለያዩ የጸጥታ ጉዳዮችን እንደ ምክንያት በመፍጠር ህዝቡ የመንግስት ታሪፍ ያላስቀመጠበትን እንዲከፍል ይገደዳል፣ ላልተፈለገ ወጪ ይዳረጋል፣ ከዛም ባለፈ ደግሞ ለተለያየ እንግልት ይዳረግ ነበረ። ነገር ግን በተቀመጠለት አግባብ አንድ ሰው ከየት የት ይሄዳል የሚለው ይህንን አሰራር በመከተል ገንዘቡን ወይም ደግሞ አላስፈላጊ ገንዘብ ሰብሳቢ ከሆኑ ሰዎች ራሱን ማዳን ይችላል። ሁለተኛው ደግሞ ከእንግልት ራሱን ማዳን ይችላል ማለት ነውና ቀላል የማይባል በዜጎች ህይወት ላይ ህይወትን ግን ማቅለል የሚችል ነው ማለት ነው። ህይወትን ቀለል ማድረግ የሚቻልባቸው መንገዶች አሉ። ተመልክተናል፣ አሁን ከዚህ ስክሪኑ ላይ እንደተመለከትነው በኤክስፖ ላይ የቀረቡ ነገሮችን። እነዚህ ነገሮች በጣም በሀገር ውስጥ ትልልቅ ለውጦችን ማምጣት የሚችሉ ግን ደግሞ በስፋት ከተመረቱ በስፋት ወደ ተግባር መግባትን የሚጠይቁ ነገሮች ናቸው። ያ ደግሞ መዋለ ንዋይ የሚጠይቅ ነገር ነው እና የፈጠራ ስራውንም አብረሽ እያሳደግሽው ከሄድሽ በእርግጥም በግብርና ዘርፍ በመስኖ በስፋት መስራት እንድንችል የሚያስደርጉ ነገሮች፣ በትራንስፖርት በተለያየ መንገድ በተለይ የህዝብ ደህንነትን ከዛ ባለፈ ደግሞ የኢኮኖሚ ስርዓቱን በደንብ ለመቆጣጠር በተለይ ፍትሐዊነትንም ለማስፈን እጅግ በጣም እገዛ ለማድረግ ይህ ኤክስፖ ትልቅ ማሳያ ነው። እንግዲህ ወደ ሶስተኛው ርዕሰ ጉዳያችን ከማለፋችን በፊት ለተመልካቾቻችን እረፍት ሰጠን መሸጋገሪያ ሰምተን እንመለሳለን። አርፈን ተመለስን። በሶስተኛው ርዕሰ ጉዳያችን እንግዲህ ዊሊያም ሩቶ ወደ አሜሪካ አቅንተዋል። በዚህ ሳምንት እንደው ምን ምን መክረው ይሆን? ምንስ ይመክራል? ወደፊትስ ደግሞ ምን አቅደው መጥተዋል የሚለውን እንመለከታለን። ዊሊያም ሩቶ የኬንያው ፕሬዚዳንት እንግዲህ በአሜሪካ ግብዣ አማካኝነት ነው እንግዲህ ወደ ዋይት ሀውስ ጉዞ ያደረጉት እና ዋይት ሀውስ ደግሞ ከፕሬዚዳንት ጆ ባይደን ጋር ሞቅ ያለ አቀባበል ነው የጠበቃቸው። ማለት ምስጋና የተቸረው ነበር እና እንግዲህ እዚህ የምስራቅ አፍሪካዊቱ ሀገር ኬንያ ከአሜሪካ ጋር ያላትን ግንኙነት የበለጠ እያሳደገች መሆኑ የተዘገበበት የተገለጸበት ሁኔታ እናገኛለን። ጆ ባይደን እንግዲህ ምክትል ፕሬዚዳንት በነበሩበት ጊዜ ወደ ኬንያ ናይሮቢ አቅንተው ነበር እና የዛን ሁሉ በተለይ ኬንያ ለዲሞክራሲ እና ለዲሞክራሲያዊ ስርዓት ግንባታ እያደረገች ያለችው አስተዋጽኦ በአሜሪካ አወንታዊ የሚባል ጥሩ የሚባል ድጋፍ እንደተቸረው ነው እንግዲህ ጆ ባይደን በዛን ዘመን የነበረውን ሁሉ አንስተው ያብራሩት። እንግዲህ ዊሊያም ሩቶ በምስራቅ አፍሪካ በተለይ ሀገራቸው ኬንያ ያላት ተሰሚነት ከፍ እንዲል እየሰሩ ያሉ ፕሬዚዳንት ናቸው። በተለይ በተለያዩ መድረኮች እናስታውሳቸዋለን። የአፍሪካ መሪዎች ድምጻቸው እንዲሰማ ድምጻቸው ያለው ነገር እጅግ በጣም የሀገራቸውን ማንነት ክብር በጠበቀ መልኩ የሚያደርጉት ንግግር እጅግ በጣም እየጨመረ እንደመጣ ነው። እንግዲህ በተለይ በምዕራባውያን ዘንድ ትልቅ ተቀባይነት እንዳላቸው እየተነገረ ያለው ዊሊያም ሩቶ ከአሜሪካ ጋር ምንድን ነው አሁን ምን ምን ርዕሰ ጉዳዮች ላይ ተወያዩ ስንል በሶስት ዋና ዋና ርዕሰ ጉዳዮች ላይ እንግዲህ ፕሬዚዳንት ባይደን እንደገለጹት የመጀመሪያው ነገር ዲሞክራሲና ዲሞክራሲያዊ ስርዓት ግንባታ፣ ከዛ ውጭ በቴክኖሎጂ ኮኦፕሬሽን ወይም የቴክኖሎጂ ትብብር በዋናነት የተነሳው ነው። በኢንቨስትመንት ኬንያና አሜሪካ በስፋት እንደሚሰሩ የተገለጸበት ሁኔታ አለ። ከዛ ውጭ የሳይበር ደህንነቱንም እንደዚሁ በስፋት የተነጋገሩባቸው ርዕሰ ጉዳዮች ናቸው። ከዛ ውጭ በዋናነት ደግሞ ከዚህ ጋር ተያይዞ ትልቅ በሌሎችም የተወደሰው ከሄይቲ ጋር የተገናኘው ነው። ሄይቲ እንግዲህ ወደ 1000 የሚደርሱ የኬንያ ፖሊሶች ወደ ሄይቲ ካሪቢያን ሀገር ነች። እዛ አካባቢ ያለው በድርቅ በጎርፍ በተለያየ አደጋ የምናስታውሳት ነች ሄይቲ። ድጋፍ ለማድረግ ሰላም ለማስከበር አማጽያኖችን እዛ አካባቢ ችግር የሚፈጥሩ ስላሉ እዛ አካባቢ ድጋፍ ለማድረግ በተባበሩት መንግስታት ድርጅት የሚመራው አለና እዛ ድጋፍ ለማድረግ ነው እንግዲህ የኬንያ ፖሊሶች ወደዚያ ይሄዳሉ ማለታቸውን ተከትሎ ነው አሜሪካም ድጋፉን በአዎንታዊ እንደምትመለከተው የተገለጸበት ሁኔታ ነው። በስፋት ዘገባዎችን የተመለከት ነው እዛ ላይ
መልካም እንግዲህ የዊሊያም ሩቶ ጉብኝትን በተመለከተ የተለያዩ ሙገሳዎችን ስንመለከት ነበር። ዓለም አቀፍ ሚዲያዎች ያወጡትን በጆ ባይደን የተሰጣቸው ሙገሳ ማለት ነው። እንግዲህ ከሙገሳው ባለፈ ግን እነዚህ የአፍሪካ ሀገራት ከነዚህ ታላላቅ ወይም ደግሞ ተጽዕኖ ፈጣሪ ሀገራት ጋር በጋራ ሲሰሩ በምን ላይ በትኩረት ይሰራሉ የሚለውን መመልከት ያስፈልጋል። በቀጣይ ይነጋገሩባቸዋል ወይም ደግሞ አብረው ይሰራሉ። አሜሪካ ለሀገረ ኬንያ ይህንን ድጋፍ ታደርጋለች ወይም ደግሞ በአጋርነት ትሰራለች ተብሎ ሲታሰብ አንደኛው በተለይ የሽብርተኝነት ጉዳይ ነው። ሽብርተኝነትን ስናነሳ በባለፈው እንግዲህ አማጽያን ቀይ ባህር በሁቲ አማጽያን ቁጥጥር ስር በመሆኑ ወይም ደግሞ የተለያዩ የፍጆታ እቃ ጫኝ መርከቦች ላይ ጥቃት በማድረሳቸው የነዳጅ እቃ ጫኝ መርከቦች ላይ ጥቃት በማድረሳቸው እና የንግድ እንቅስቃሴውን 12% ያክል የሚሆኑ የዓለምን ንግድ የሚያንቀሳቅሰውን የቀይ ባህር በሽብር በመቆጣጠራቸው የአፍሪካ ኢኮኖሚ እንቅስቃሴ ይገታል የሚል ስጋቶችም ነበሩ። ይህንን እንግዲህ በመቃወም አንዷ ኬንያ ነበረች። ከሰባት ሀገሮቹ ኬንያ አሜሪካ ነበረች። ይህንን ሀሳብ በመቃወም ይህ አማጺ ቡድን በንግድ እንቅስቃሴው ላይ ምንም አይነት አሉታዊ ተጽዕኖ እንዳያሳድር የበኩላችን አስተዋጽኦ ማድረግ አለብን የሚሉ እንግዲህ በቀይ ባህር ከሚመጡ አንዱ ወይም ደግሞ በቀይ ባህር ንግድ ከሚሳለጥባቸው ወይም ደግሞ የግድ ወደ ሀገራቸው የሚያስገቡ ሀገራት የአፍሪካ ሀገራት ናቸው። ከነዚህ የአፍሪካ ሀገራት አንዷ ኬንያ ናት። ይህንን የፍጆታ እቃ የምታስገባበት ማለት ነው። እና እነዚህ ሽብርተኝነትን በጋራ በመቃወም በሀገር ኢኮኖሚ የሀገርን ልዕልና በሚዳፈሩ የሽብርተኝነት ተግባር ላይ በጋራ እንደሚሰሩ ሲነገር ነበረ። እንግዲህ ዓለም አቀፍ ሚዲያዎች ላይ መረጃዎችን ስንመለከት ከዚህ በፊት እናስታውሳለን፣ ኬንያ ሽብርን በመዋጋት በኩል ልክ እንደ ኢትዮጵያ ሁሉ ሰፊ ትብብር አላት ከአሜሪካ ጋር በተገናኘና ከዛ ባለፈ እንግዲህ በዋናነት ደግሞ በካሪቢያን ሀገር ያለው የጸጥታ ችግር የመፍታት ጥረትም አንዱ አካል ተደርጎ ነው የተወሰደው። የኬንያ ጦር ይደግፋሉ የሚጠበቁ ተብሎ ልክ የኬንያን የፖሊሶች በተለይ እንደ ባሃማስ፣ ባርባዶስ፣ ቤኒን፣ ቻድ እና ባንግላዴሽ የሚገኙ ሀገራትም ልክ እንደ የኬንያን ሮል ሞዴል የተከተሉ ሀገሮች ናቸው። ከዛ ባለፈ እንግዲህ በተለይ ፕሬዚዳንት ባይደን በዋናነት ደግሞ የኬንያንና የአሜሪካን ግንኙነት ከሽብርተኝነቱ ባለፈ በልማት ትብብሮችም ወደፊት ማደግ እንዳለበት ነው አጽንኦት ሰጥተው ያብራሩት። በተለይ ሀይቲ ድህነት፣ ፖለቲካ አለመረጋጋትና የተፈጥሮ አደጋዎች ለብዙ አስርት ዓመታት የጎዳት ነችና በተባበሩት መንግስታት ድርጅት በሚመራው የሚደገፈው እንግዲህ ከስልጠናም ከሎጂስቲክ እና ከተለያዩ ቁሳቁስ ድጋፍ ጋር በተገናኘ የነዚህ የፖሊሶቹ ድጋፍ ትልቅ ለውጥ ያመጣል ተብሎ ነው እንግዲህ የሚደገፈው። በብዙዎች ዘንድ የአልሸባብ እናስታውሳለን፣ በተለይ ምስራቅ አፍሪካ የሽብርተኝነትን ጉዳይ እናስታውሳለን እና የኬንያ ሚና ከፍተኛ እንደነበር ይነገራል። ከዚህ ጋር ተያይዞም እንግዲህ ፕሬዚዳንት ባይደንም አሜሪካም ለዚህንም አድናቆት የቸሩበት ሁኔታ እናስታውሳለን። በተለይ በተፈጥሮ አደጋ የሚከሰትን የኢኮኖሚ መዋዠቅ፣ የዜጎችን ህልፈት እና ሀገርን እንደ ሀገር የሚፈታተኑና የሚገዳደሩ ነገሮችን በመቅረፍም ረገድ በጋራ ይሰራሉ ወይም ደግሞ አሜሪካ ለኬንያ አጋርነቷን ትገልጻለች ብለን እናስባለን። በኢኮኖሚን በማሳደግ በተለይ የቴክኖሎጂ ሽግግር የአፍሪካ ሀገራት የብዙ አውሮፓውያንና የአሜሪካን ጨምሮ ልምድ በማምጣት የቴክኖሎጂ ሽግግር ወይም ደግሞ እንደ ሀገር ኬንያ እንደ ሀገር በቴክኖሎጂ የሚኖራትን ወይም ደግሞ ወደ መጠቁ ሀገሮች ወይም ደግሞ አርያ ወደሚሆኑ ሀገሮች የምትጠጋበትን መንገድም በጋራ ይሰራሉ ተብሎ ይጠበቃል። ይፋስ እንግዲህ ካለን ጊዜ አንጻር እዚህ ጋር ልንጨርስ እንገደዳለን። የተከበራችሁ ተመልካቾቻችን የዛሬው የአንኮር ዝግጅታችን ይህንን ይመስል ነበረ። ይካስ ማስረሻና ብርቱካን ታየ ከመላው የካሜራና የስርጭት ባለሙያዎቻችን ጋር በጋራ በመሆን ወደ እናንተ አድርሰናል። ሳምንት በሌሎች አዳዲስ ርዕሰ ጉዳዮች እስከምንገናኝ ቸርን ሰንብት።